13 ሚሊዮን የሚጠጋ የህዝብ ብዛት ያላት ሩዋንዳ በፍጥነት እያደገ ያለ የምጣኔ ሀብት ባለቤት እንደሆነች ባለሙያዎች ይጠቁማሉ። የኮቪድ-19 ወረርሽኝ ሌሎች የዓለም ሀገራት ላይ እንደፈጠረው ተጽዕኖ ሁሉ ሩዋንዳንም ቢፈትንም አገሪቱ ለተከታታይ 20 ዓመታት ዓመታዊ እድገቷ በአማካኝ 7% እንደነበረ የዓለም ባንክ መረጃ ያሳያል። አገሪቱ በተለይም በርካታ የአፍሪካ ሀገራት ደካማ በሆኑበት የቢዝነስ ዘርፍ መልካም የሚባል ነባራዊ ሁኔታ እንዳላት የሚጠቁመው የዓለም ባንክ መረጃ እንደ አውሮፓውያን አቆጣጠር በ2020 ባወጣው ጥናት መሰረት በዚሁ ዘርፍ በአፍሪካ ከሞሪሸስ በመቀጠል በሁለተኛ ደረጃ ላይ አስቀምጧታል። ሩዋንዳ የኮቪድ-19 ወረርሽኝ ብርቱ ክንዱን ካሳረፈባቸው የአፍሪካ ሀገራት መካከል ከፊት የምትሰለፍ ሀገር መሆኗን ያስታውሳል የአፍሪካ ኒውስ ዘገባ። አገሪቱ በ2019 የነበራት ዓመታዊ እድገት 9% የነበረ ሲሆን በ2020 ግን ወደ 3.4% መውረዱ ወረርሽኙ በምን ያህል መጠን እንደጎዳት ማሳያ መሆኑን የምጣኔ ሀብት ባለሙያዎች ይጠቁማሉ። የአገሪቱን የመገናኛ ብዙሃን ጠቅሶ አፍሪካ ኒውስ እንዳወጣው ዘገባ ሩዋንዳ ወረርሽኙ ካደረሰባት ድቀት ለማገገም የሚያስችላትን መንገድ መጀመሯን ያሳያል። ኪጋሊ ኢንተርናሽናል ፋይናንስ ሴንተር ወይም KIFC የሚል ስያሜ የተሰጠውን ግዙፍ የፋይናንስ ማዕከል በዋና ከተማዋ ኪጋሊ መመስረቷ የአገሪቱ ሕዝብ የእድገት ተስፋን እንዲሰንቅ ማድረጉ ይነሳል። ኪጋሊን የቢዝነስ መናኸሪያ የማድረግ ትልምን አንግቦ የተነሳው ይህ የፋይናንስ ማዕከል አዳዲስ ዓለም አቀፍ ባንኮች በአገሪቱ ውስጥ ቅርንጫፍ እንዲከፍቱ የማበረታታት በምጣኔ ሀብትና መሰል ዘርፎች የሰለጠነ የሰው ኃይልን ማምረትና አነስተኛና መካከለኛ የቢዝነስ እድሎችን ለዜጋው መፍጠርን አልሟል። ከሩዋንዳ ባለፈም ዓለም አቀፍ ባለሀብቶችንና የቢዝነስ ሰዎችን ከአፍሪካ ገበያ ጋር ማገናኘት የማዕከሉ ቀጣይ እቅድ መሆኑን የማዕከሉ ስራ አስኪያጅ የገለጹ ሲሆን ይህን እውን ለማድረግም ከሌሎች የአፍሪካ ሀገራት ጋር በቅንጅት ለመስራት ዝግጅት ላይ ስለመሆናቸውን ገልጸዋል። ከቢዝነስ ማዕቀፉ ባለፈ አገሪቱ የዲጂታል ተደራሽነትን ለማቀላጠፍ የሚያግዛትን የአይሲቲ ማዕከልን በዛው ከተማ መገንባቷም ተጠቁሟል። 80% የተንቀሳቃሽ ስልክ ተጠቃሚ ያላት ሩዋንዳ በ2050 ላስቀመጠችው በአፍሪካ ከፍተኛ ገቢ ካላቸው ሀገራት ውስጥ ግንባር ቀደም የመሆን አላማ በዲጂታል ዘርፍ በርትቶ መጓዝ የሚጫወተው ሚና ከፍተኛ መሆኑን ባለሙያዎች ያነሳሉ።